እውነተኛ ከሆነና ጠንካራ ከሆነ ኢትዮጵያ ውስጥ ያለው ፍርድ ቤት እነኚህ ሰዎች አልቀርብም ብለው ተደጋጋሚ አልቀርብም ካሉ የመጨረሻው የሚሆነው ምንድነው? በፖሊስ ተይዘው ይቀርቡ ነው። ስለዚህ በፖሊስ ይዘው ያቀርብና ያሳዩ። ይሄ ጦርነት ከመከሰቱ በፊት የነበሩት የቃላት ጦርነቶች የምታስታውሳቸው ናቸው? ያን አይነት ሁኔታውስ ደግመን መግባት ነበረብን ወይ? ወሃት በቀደምቶቹ እንዳለ እንዲቀጥሉ ይፈልጋሉ። በድሮ ቋንቋ፣ በድሮ ታሪክ፣ በብዙ በድሮ ብለን በሚሚላቸው ነገሮች በሙሉ በድሮ ነገር ይዞ መቀጠል ይፈልጋል። አሁን የመጡት ደግሞ sultanun የያዙትና ወደ አመራር ደረጃ የመጡ ያሉት ደግሞ አይ ወሃት እንዳዲስ መደራጀትም አለበት የብዙ ነገሮች ለውጥ መኖር መቻል አለባቸው ብለው ሐሳብ ያነሳሉ። እነ ለብረጽዮን ደግሞ ያን አይፈልጉ። ተናስተልን ወደ ቤተሰቦቻችን እንዴት አላችሁ? የሐበር ሚዲያ ወቅታዊ ፕሮግራማችን ነው ጀመረ። ቴዎድሮስ ካሳና ማደገፋ ከእናንተ ጋር አብረን ቆያለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። ቴዲ እንዴት ነህ? እንዴት ናማ? ሰላም ነው። ወቅታዊ ጉዳዮች አሉ ኢትዮጵያችን ውስጥ። እንግዲህ የሰላም ማጣቱ ጉዳይ በጣም በተለያዩ ቦታዎች አለ። እነሱን የተመለከቱ አንዳንድ በመረጃ ደረጃ ልንሰጣቸው የምንችላቸው ነገሮች ይኖራሉ። ባህር ዳር አካባቢ የተከሰቱ የውጡ አዳዲስ ከልካላዎች አሉ። ከዛ ባለፈ ግን በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ መካከል ተፈጠረው የሚባለው መለያየት ዶክተር ደብረጽዮን ከሰጡት መግለጫ ጋር ተያይዞ እንደ አዲስ እየተነሳ ይገኛል። ደግሞ ባለፈው ሳምንት በጣም አንድ አስገራሚ መረጃ ደግሞ ሰማን ከወደ እስር ቤት ከፍርድ ቤት አካባቢ በጄነራል አበባው ደሳሌ የመከላከያው ምክትል ኢታማዦር ሹም እና ደግሞ ዶክተር ይልቃል የቀድሞው ርዕሰ መስተዳድር የአማራ ክልል ርዕሰ መስተዳድር ምስክር ሆነው እንዲቀርቡ ጥሪ ደርሷቸው ነበር በመስከረም አብራ በኩል። እነዚህን ጉዳዮች በውፍረር እንቃኛለን። ግን መግቢያ እንዲሆነን ምንድነው የተደረጉት ክልከላዎች ባህር ዳር ከተማ አካባቢ? የባህር ዳር እኔ ከሱ ይልቅ ግን ከክልከላዎቹን ያው እንግዲህ ብዙዎቹ ጋር በተወሰነ መንገድ ያዩታል ይደርሳቸዋልን ብለን እናስባለን። ከሱ ይልቅ ግን አሁን መንግስት ካሰበው የሰላም ውይይትና ድርድር ጋር የበለጠ ተቃራኒ አይሆንም ወይ የሚለውን ብናነሳ ነው የበለጠ መልካም ይሆናል ብዬ ማሰው። ምክንያቱም እንደዚህ አስቸኳይ ጊዜ አዋጆች በሚነሱበት ጊዜ ህብረተሰብ ውስጥ የበለጠ ውጥረት ነው የሚፈጠረው፣ ጭንቀት ነው የሚፈጠረው። በኢኮኖሚም በኩል ካልክ ገበያውም የተረጋጋ ገበያ አይኖርም። እንቅስቃሴ ግብይት ብዙ ቤቶች በተለይ ንግድ ቤቶች ሆቴሎችን ጨምሮ ምሽት ላይ ነው የሚሰሩትም ጥሩ እንቅስቃሴም ያላቸው። ይሄ በአብላጫውን 3 ሰዓት ተሽከርካሪዎች ለምሳሌ 3 ሰዓት ድረስ ብቻ ነው ከዛ ውጭ መንቀሳቀስ እንዳይችሉ ተደርጓል። ባጃጆችም ደግሞ የመጋረጃቸውን አንስተው እንዲያሽከረክሩ ተገደዋል። ሞተር ሳይክሎች ደግሞ ጭራሽ እንደውም ላልተወሰነ ጊዜ በሚል ተከልክለዋል። ስለዚህ እነዚህ ነገሮች የበለጠ በከተማዋ ወይም በአማራ ክልል የበለጠ ውጥረት እንዲሰፍን ምክንያት አይሆንም ወይ ነው። ምንድነውስ ይሄንን ያክል መንግስትን በአስቸኳይ ጊዜ አዋጅ ክልሉን በአስቸኳይ ጊዜ አዋጅ እንዲገባ ያስገደደው ነገር የሚለው ነገር መታየት ያለበት ይመስለኛል። ምክንያቱም ኢትዮጵያ ከ2009 ጀምሮ በተስተዋውስ እንደሆነ በጣም ለተከታታይ ጊዜ ከአራት ጊዜ ከአምስት ጊዜ በላይ ለሆነ ጊዜ በአስቸኳይ ጊዜ አዋጅ ውስጥ ቆይታለች። በተለይ ለውጥ ባላመጡ አስቸኳይ ጊዜ አዋጆች። አዎ፣ ምንም ለውጥ ባላመጡ ማለት ነው። በነገራችን ላይ እኮ አሁን የጸጥታና ደህንነት ግብረ ኃይሉ ይሄን ነገር ይመረምራል ይላል። መርምሮ መጀመሪያ ከሰማው ነገር መርምሮ ያመጣው ጋር ውጤት ደግሞ እንዲህ ነው ሲልህ ደግሞ ምንም የተለየ ነገር የምታየው ነገር ወይም ጠብ ያለ ነገር የለም። ዞሮ ዞሮ ለህብረተሰቡ እስከሆነ ድረስ ምን አስፈለገ? የአስቸኳይ ጊዜ አዋጅ ከአስቸኳይ ጊዜ አዋጅ ውጪ በሆነ መንገድ ይህን ነገር ማየት ሳትችልም ወይ ከተማውንስ በጸጥታ ኃይሎችን በማብዛት ብቻ ለማስተካከል አይቻልም ወይ? ህብረተሰቡን በማወያየት ብቻ ልታስተካክለው የሚቻል ነገር አይደለም ወይ ነው። መልእክት እያስተላለፉ ግን ሊሆን አይችሉም ብለህ ታስባለህ? ምክንያቱም ከተማውን መቆጣጠር የምችልበት አቅም ላይ ነኝ የሚል መልእክት እያስተላለፉ ይሆናል ለፋኖ ብዬ እኔ ደግሞ አስባለሁ። ምክንያቱም ከዋና ዋና ከተሞች በስተቀር አብዛኛውን ቦታኛ ተቆጣጥረናል የሚል ዲስኩር አለ። ከዛ አካባቢ እንደምታውቀው ዛቻ አለ ነው አይደለም? ሌላ ጉዳይ ነው እሱ።
በዛ ልክ ነው ያቀማቸው እንኳን ያማራ ክልል ሰፊ ነው እንደምታቀው የህዝብ ቁጥሩ ሰፊ ነው እንኳን ያንን በመቆጣጠር ደረጃ ይቀርና ረሰበርሳቸው ገና ያልፈቱት የቤስራ ያላቸው ሰዎች ናቸው ግን ይወደርንም ጠላንም ከዛ አካባቢ በፕሮፓጋንዳ መልክም ቢሆን እየመጡ እየተረጩ አሉ መረጃዎች አሉ። እነሱ ነገሮች እኛ ላይ ተጽዕኖ አያመጡም። ከተማዋን በርግጠኝነት መቆጣጠር እንችላለን። ይሄንን ማድረግ የሚችል ሰው ህጉን አክብሮ የሚችል ሰው የሚንቀሳቀሰው ህጉን አክብሮ ይንቀሳቀሳል። ካላከበረ ግን እርምጃን ወስዳለን። ስለዚህ እርምጃ መውሰድ የሚያስችል አቅም አለን። ፋኖ እንደሚለው ከቁጥጥራችን ውጪ አይደለም የሚል መልእክት ያስተላልፈ ያለ ይመስላል። እኔ ደግሞ በተቃራኒ ነው የማየው ለምን መሰለ? ባንኩም ታንኩም በመንግስት እጅ ነው ያለው። ባህር ዳር ብትሄድ መንግስት ባንኮች ሁሉም ባንኮች እየሰሩ ነው እንቅስቃሴ ላይ ናቸው ያሉት። የጦር መሳሪያም ህጋዊ በሆነ መንገድ የመንግስት ኃይል ናቸው የያዙት። ስለዚህ በቃ ከተማውን እኮ በእነሱ ቁጥጥር ስር ስለመሆኑ ምንም የተለየ ፋይዳ እንትን የሚያደርገው ነገር የለውም። ግን እኔ አለ አይደለ አሁን አንተ እንዳልከው ያቺ ነገር እንደው እንደ ፉከራም እንደ እንትንም አይነት ነገር መልእክት ከሆነ እንደውም ጭራሽ ፋኖም ደግሞ የበለጠ እንዲፈረጥም ወይ ደግሞ ለበለጠ ተጋድሎ እንዲዘጋጅ ማሳሰቢያ ሳይሆንም ወይ ነው በአዘር ሳይድ። ምክንያቱም አንተ ውጭ አጥርህን ባጠርክ ቁጥር እኮ የሚዘርፍ ሌባም ወይ ደግሞ አንተ ተገዳዳሪ የሆነው ኃይል የበለጠ ራሱን በምን አይነት ዘዴ መጥቶ ደግሞ አንተን መቆጣጠር እንደሚችል ነው የሚያስበው። የበለጠ ያኛውንም ኃይል ታነቀዋለህ፣ ታጠነክረዋለህ እንጂ አታስኬደውም። እንደውም በኖርማል ወይ ደግሞ በተለመደው አዘቦታዊ በሆነው አካሄድ ሄደህ ልትቆጣጠር ልትይዝ የምትችልበት መንገድ ሊሆን የሚችለው እሱ ነው። ማዘናጊያ መንገዱም አንደኛው እሱ ስለሆነ ማለት ነው። ምንም ጦርነትም የለም ምንም የለም። ልክ ኢትዮ ኤርትራ ጫፍ ላይ እንደነበረ ነው። ፒስ ኖ ነዋር አይነት ነገር ማለት ነው። ባህር ዳርም እንደዛ አድርገህ ነገሮችን በማስተካከል ትችላለህ። አለዛ ግን ይሄውን ውጥረቱን ነው። ስለዚህ አሁን ሰዎች ከሚዲያ የበለጠ በጠጅ ቤት፣ ባረቄ ቤት፣ በጠላ ቤት የምትነገረዋ ነገር የበለጠ ሰዎች ጋር ቫሊዩ እያገኘች ትመጣለች። ፋኖ በዚህ በኩል እየገባ ነው ምናምን ተብሎ ቀስ ተብሎ ሹክ ተብሎ የሚነገረውን ነገር የበለጠ እንዲጠነክር ይደረጋል። መንግስት ይህን ያደረገው ለምንድን ነው ብሎ ሌላ ተንታኝ ይሰጣል። እኔ እናንተ እዚህ ጋር እንደምንተነትን እዛም ቁጭ ብሎ እኮ የሚተነትናለን። ከዚህ በዚህ ንጻ ነው ኢንፎርማል በሆነ መንገድ ብዙ ደግሞ እሱም ነው ደግሞ ጉልበት ያለው ወሬ ፈታው እንደሚባለው እሱም ስለሆነ ጉልበት ያለው የመዳረስ አቅሙ በዛ ልክ ሊሆን ይችላል። የሆነ ሆኖ ባህር ዳር ከተማ ላይ የተለያዩ ክልከላዎች ተጥለዋል። ምን አይነት ውጤት ያመጣል የሚለውን እንግዲህ አብረን የምናየው ነው የሚሆነው። የመስከረም አበራን ጉዳይ ማንሳት ይገባናል። ነገ ምናልባት ፍርድ ቤት ትቀርባለች መስከረም አበራ። ከተከሰሰችበት ክስ አንጻር ግን በምስክር አድርጋ የቆጠረቻቸው ሰዎች ባለፈው ሳምንት በጣም ሲያነጋግሩ ነበረ። ፍርድ ቤት አልቀረቡም። ኦፍኮርስ አለመቅረብ ይችላሉ ወይ? ፍርድ ቤት ጠርቷቸው ምስክር ናችሁ ተብለው አለመቅረብስ ይችላሉ ወይ? ከእሷ ክስ ጋር እነዚህ ሰዎች ምን አገናኛቸው የሚሉ ጥያቄዎች መነሳታቸው አይቀርም እና አሁን ነገ ፍርድ ቤት ቀጠሮ አላት ትቀርባለች እና ጄኔራል አበባው ደሳለኝ ይቀርቡ ይሆን የሚል ጥያቄ መነሳት ደግሞ አይቀርም። አዎ፣ ወደ ህጉ ከሄድና ህጉን ካየነው አለመከሰስ እንጂ አለመቅረብ አይችሉም። ግን ያለመከሰስ መብታቸው በፓርላማ ወይ ደግሞ በህዝብ ተወካዮች ምክር ቤት ሲነሳ ነው የሚከሰሱት አይደል? አለመከሰስ ነው እንጂ በእነሱ የሚችሉት በዚህ ወቅት አለመከሰስ ነው እንጂ ፍርድ ቤት ጠርቷቸው አለመቅረብ አይችሉም። በእርግጥ የተለያየ ምክንያት ሊያቀርቡ ይችላሉ። ሊያቀርቡ የሚችሏቸውን ምክንያቶች ከአንድ እና ከሁለት ጊዜ በላይ አያስኬዷቸውም። ለምሳሌ የህዝብ ኃላፊነት አለብን ነው ሊሉ የሚችሉት። ሌላ ነገር የለም። በስራ ጉዳይ አዲስ አበባ ውስጥ የለንም ነበር ነው። ፍርድ ቤት ደግሞ እሱን አያውቅም። ምናልባት የጤና ጉዳይ ካልሆነ በስተቀር አንዴና ሁለቴ። አሁን እዚህ ላይ በነገራችን ላይ አንድ የምናየው ነገር ምን እንደሆነ ታውቃለህ? ፍርድ ቤት እውነተኛ ከሆነና ጠንካራ ከሆነ ኢትዮጵያ ውስጥ ያለው ፍርድ ቤት እነኚህ ሰዎች አልቀርብም ብለው ተደጋጋሚ አልቀርብም ካሉ የመጨረሻው የሚሆነው ምንድን ነው? በፖሊስ ተይዘው ይቅረቡ ነው። ስለዚህ በፖሊስ ይዘው ያቅርብና ያሳዩን። ከዛ በኋላ አይ የኢትዮጵያ የፍትህ ስርዓት በጣም ትልቅ ነው፣ ጉልበት አውጥቷል፣ ጡንቻ አውጥቷል ብለን እኛም እናጨበጭባለን። አለዛ መሆን የማይችል አይነት ነገር ነው። እንደዚህ ያሉ ነገሮች በተወሰነ መንገድ ያጋጥማሉ። በአንድ ወቅት አቡነ ማትያስም አንድ የጋዜጠኛ ጓደኛችንን ከሰሱትና ምስክር የሆኑት እነ ዳንኤል ክብረት ነበር። ያው ዳንኤል ክብረት ዛሬ እንደ ዛሬው ስልጣን ላይ ሳይሆን በፊት ማለት ነው። እሱም አንደኛው ምስክር ነበረ። ሁለተኛው ምስክር አቡነ ማትያስ ነበሩ። እና አቡነ ማትያስ ይቀርባሉ አይቀርቡም የሚል በጣም የተለየ ውዝግብ ነገር አስነሳ። ጠበቃቸው ነበረ እና ጠበቃ በተደጋጋሚ እየሄደ ምንድን ነበረ የሚለው
እሳቸው በዲፕሎማት መስክ በዲፕሎማት እንትን ደረጃ ያሉ ሰው ስለሆኑ መቅረብ አይችሉም። እንደዛ የሚባል ነገር የለም። ይቀርቡልኝ አለ ፍርድ ቤቱ። መጨረሻ ከሳሽም እሳቸው ስለነበሩ ሁለቴ ሶስቴ ታየና በሚቀጥለው ችሎት ከመድረሱ በፊት ክሴን አንስቻለሁ ብለው ደብዳቤ አስገቡ። ክሱ ተቋረጠ። እሳቸውም ፍርድ ቤት ምስክር ሆነው ሳይቀርቡ ቀሩ። ይሄ ነው የሆነው በእሳቸው ላይ በነበረው ማለት ነው። እነዚህም ሰዎች ላይ እና ጄነራል አበባው ታደሰና ዶክተር ይልቃል ከፋለ ጋር እንግዲህ እሷ ተከሳሽ ነች፣ ተከላካይ ጠበቃ ነው አቅርብ የተባለችው። ስለዚህ መጀመሪያ በመዝገብ ቤት አማካኝነት እንዲደርሳቸው ተደርጓል። ያው ፕሮሲጀሩን ጠብቆ በዛ በመዝገብ ቤት ነው መሄድ ያለበት በሚል ማለት ነው። ግን እንግዲህ ይሄ አንድ ዓመት ከመንፈቅ የሞላው የክስ ሂደት መስከረም እነዚህን ሰዎች ማቅረቧ በቃ ከተከሰስኩበት የወንጀል ድርጊት ነፃ እንደወጣ ይረዳኛል እስካለች ድረስ የግድ ይከናወናል የሚል እሳቤ ነው ያለው እና በመዝገብ ቤት በኩል እንዲደርሳቸው ተደርጓል። ደርሷቸዋል። የመጀመሪያው ላይ አልተገኙም ይመስለኛል፣ ሐምሌ 18 ነበረ። አሁን አንደኛው ደግሞ በ23 ነው ነገ ማለት ነው። ስለዚህ እነዚህ ሰዎች ምንቀባላቀርብ ብለው እኛም የፌዴራል ከፍተኛ ደረጃ ፍርድ ቤት ልደታ ምድብ ችሎት አንደኛ ምድብ ችሎት ተገኝተንላልማየታቸው። አሁን ለምሳሌ ዶክተር ይልቃል ከፋለ የት ነው ያሉት? ድምፃችሁ ጠፍቷል። ያሉበትን ቦታ እኔ በእርግጠኝነት አላውቅም። ጄኔራሉ ደግሞ ጄኔራል አበባው ደሳለኝ አሁን አገሪቱ ካለባት የጸጥታ ችግር አንጻር እዛ አማራ ክልል ውስጥም ውጊያ እየበሩም ሊሆን ይችላል እና እንደው ደፍረው ላይፈሩ ይችላሉ። ደፍረው መቅረቡ ላይከብዳቸው ይችላል። ምክንያቱም ምስክርነት ነው፣ ተከሰው አይደለም። የእምነት ክደት ቃላቸው ነው ሊሰጡ የሚችሉት። ምናልባት መስቀለኛ ጥያቄዎች ሊኖሩ ይችላሉ፣ ይፋጠጡ ይችላሉ። እሱን ከሰጉ ምናልባት ነው። ግን ዶክተር ይልቃል ከፋለ ያሉበት ካለመታወቁ አንጻር አንደኛ፣ ሁለተኛ ጄኔራል አበባው ደሳለኝም አሁን ኢትዮጵያ ካለችበት የጸጥታ ስጋት አንጻር ውጊያ ላይም ስላለች አሁን ምንም እንክደው ነገር አይደለም። መቼም ኦሮሚያ ክልል ውስጥም አማራ ክልል ውስጥም ከፋኖ እና ከኦላ ጋር ውጊያ ላይ ያሉት እንግዲህ የመከላከያ ሰራዊት አባላት እሱን እየመሩ ናቸው ከሚል አንጻር እነዚህ ሰዎች ይቀርቡ ይሆን የሚል ስጋት አለኝ። ቴዲ፣ አዎ፣ እሱ ልክ እንደ ጥያቄ የምናነሳው ነገር ነው። ሁለተኛ ደግሞ የፍርድ ቤቱን ጡንቻ የምንመለከትበት መንገድ ነው። ያም ሆነ ይህ ግን ፍርድ ቤት የወጣውን ምስክርነት ምስክር ሆነው እንዲቀርቡ በፖሊስ አማካኝነት እንዲደርሳቸው በተደረገው እንቅስቃሴ ፖሊስ በእጃቸው በግለሰቦቹ ጋር መልእክቱ መድረሱን አረጋግጫለሁ ብሏል። ለፍርድ ቤት ቃሉን ሰጥቷል። ስለዚህ ያም ሆነ ደርሷቸዋል ነው እንግዲህ ያለውን ነገር ሄደው ማስረዳት ከነሱ የሚጠበቅ አይነት ነገር ነው የሚሆነው። ካልሆነ ደግሞ እንግዲህ ሶስተኛው እርምጃ የሚሆነው በግዴታ ስለሆነ እስቲ ግዴታ ተይዞ መቀረብ ነው። ያው ህግን አክብሮ እንደሚሉን ህዝቡን ህግን አክብሮ ደግሞ ማሳየት ከነሱ ይጠበቃል። እንደዛ ካልሆነ የለውን አክብሮ ማለት ሎጂካል አይሆንም። ትክክል። ስለዚህ የነገውን ችሎት እንግዲህ በብዙዎቹ በጉጉት እንደሚጠብቁት እኛም እንጠብቃለን። የሚፈጠሩ አዳዲስ ነገሮችም ካሉ በተለመደው መልኩ ለተመልካቾቻችን የምናደርስ ይሆናል። የዶክተር ደብረጽዮን ጉዳይ መነሳት ያለበት እዚህ ጋር ዶክተር ደብረጽዮን ገብረ ሚካኤል የህወሓት ፕሬዚደንት እንደሆኑ ይታወቃሉ። ህወሓት ህጋዊ ሰውነቱን ለማግኘት ጥረት ላይ እንደሆነ ይታወቃል። በዚህ ጥረት መሀል ደግሞ ጠቅላይ ሚኒስትሩ ባለፈው ከተፎካካሪ ፓርቲ ሰዎች ጋር ሲያወሩ የሰጡት ምላሽ እና አሁን ደግሞ ዶክተር ደብረጽዮን የሰጡት ምላሽ ትንሽ የሚጋጭ ሆኖ ተገኝቷል። አዲስ አበባ መጥተው ከዶክተር አብይ ጋር ተገናኝተዋል የሚል መረጃ ወጥቷል። ሌሎች አካላት ደግሞ የለም፣ አልተገናኙም፣ ዋሽተዋል ዶክተር ደብረጽዮን የሚሉ መረጃዎችም ደግሞ የውጭ ሚዲያዎች የሚያወጡ አሉ። የሆነ ሆኖ ግን ፍላጎቶቻቸው የተለያየ ነው። የደብረጽዮንም የዶክተር አብይም ፍላጎት የተለያየ። ዶክተር አብይ እንደ አዲስ ፓርቲ እንዲመዘገብ ነው የሚፈልጉት። ዶክተር ደብረጽዮን ደግሞ እንደዛ ነው፣ እንደ አዲስ የምርጫ ቦርድን ሕግ ተከትላችሁ እንደ አዲስ ተመዝገቡና ከዛ ጠቅላላ ጉባኤያችሁን አካሄዱ ነው፣ ካልሆነ እንዋጋለን ነው። ዶክተር ደብረጽዮን ደግሞ ኖ፣ እኛ እንደ አዲስ መመዝገብ አያስፈልገንም፣ ሕጋዊ ማንነታችን ይመለስልን፣ ከዛ ጉባኤውን እናድርግ ነው። እሳቸውም ስለ ጦርነት አወሩ። ይህ በሁለት ወገን የሚደረገው ስለ ጦርነት ማውራት ምን ያህል አግባብ ነው? ያን ሁሉ መከራ ያየት ክልል ያን ሁሉ መከራ ያየ ህዝብ ጉዳዩ እንደውም ትግራይ ክልል ውስጥ ታጥሮ የቀረ አይደለም። እንደምታውቀው አፋርና አማራ ክልል የተዛመተ ነው። በሀገር ደረጃም ደግሞ በኢኮኖሚም ሆነ የሰው ኃይል ደግሞ እዛ ሄደው በመዋጋት ትልቅ ጉዳት ያደረሰ ጦርነት ነው። ይሄ ጦርነት ከመከሰቱ በፊት የነበሩት የቃላት ጦርነቶች የምታስታውሳቸው ናቸው።
ያን አይነት ሁኔታውስ ደግመን መግባት ነበረብን ወይ? ሁለቱም ማካላት የተለሳለሰ አቋም ማያዛል ነበረባቸውም በሚል ሰፊ ተችት ይደረስባቸው ያለው። አዎ እኔ እኮ አሁን በጣም ግራሚ ገባኝ። ቲፒኤልኤፍ በቃ ተሰርዟል ከተባለ ተሰርዟል ነው። ኤክስ ከተደረክ ተሰርዟል በቃ አይደል እንዴ? አንድ ንግድ ፈቃድ ለምሳሌ ንግድ ፈቃዱ አግባብነት የለውም ተብሎ ከተሰረዘ ከዛ በኋላ እኮ የበፊቱን ስጡኝ አይደለም ማለት የምትችለው፣ አዲስ ነው የምታወጣው። በቃ ቲፒኤልኤፍም እንደዛ ነው ማድረግ መቻል ያለበት። ንግድ ፈቃዱ ተሰርዞበታል ተሰርዞበታል። ይሄን የተሰረዘበትን ንግድ ፈቃድ በአዲስ ስም ያው ህወሓት ህወሓት ነው ሌላ አሁን እኮ ስም ማምጣት ወይስ ባለፈው አሁን ሲሉ የነበረው ምንድነው 74ኛ ድርጅታዊ ጉባኤ ምናምን ነገር እያሉ ነበረ። ይቺ ቁጥሩ የቁጥሩ ብዛት ነው ወይ የፈለጉት ነው? ምክንያቱም እንደ አዲስ ስትመዘገብ አንደኛ መደበኛ ጉባኤ ነው ከዜሮ ነው የምትጀምረው። አሁን እነሱ ምናልባት የቁጥሯ ነገርና በበረሃም ይህን ያህል ጊዜ ነበረ በቃ ታሪኩን እንደዚህ ባግዝፈው ያው ወይ በጦርነት ወይ በስልጣን አይደል ለህወሓት መኖር የሚችለው በዛ አካሄድ በቃ ስላለ ሊሆን ይችላል እንጂ ምንድን ነው ያሉት ዶክተር ደብረጽዮን ምርጫ ቦርድ ካልተቀበለው የዚች ወደ ጦርነቷ ያለችው ጉሰማ ያው ጦርነት ሂደት ነው ብለናል። በአንድ አይደለም መጀመሪያ የቃላት ጦርነት ነው የሚቀድመው፣ ከቃላት ጦርነት ነው ከዛ ተግባር የሚመጣ ውጊያ ደረጃ ደረሰ። አሁን የቃላት ጦርነቱ ተጀምሯል። አንተ እንዳልከውም እሳቸው ዶክተር ደብረጽዮን ያሉት ከዶክተር አብይ ጋር ተነጋግረናል አውርተናል እንፈታዋለን ብሏል ነው ያሉት። ባለፈው ደግሞ እነ በርካታ የፖለቲካ ፓርቲዎች በተሰበሰቡ ጊዜ ቲፒኤልኤፍ እንደ አዲስ እንደሚመዘገበው ወይስ ነባር በነበረበት ነው የሚቀጥለው ሲባል በምርጫ ቦርድ ሕግና ትዕዛዝ መሰረት ነው፣ ከዛ ውጭ አዲስ ነገር ላደርግላችሁ አልችልም ነው። ልክ ምንድን ነው ይሄ? የክርስትና ልጅ ነው የምን ልጅ ነው ማደጎ ልጅ ነው ምንድን ነው? ቲፒኤልኤፍ ምን ስለሆነ ነው እሱ በህጉ የማይሄደው? እንደቀጥታ እኮ እንትን ማለት መቻል አለበት አይደል? ስለዚህ አሁን የቲፒኤልኤፍ አካሄዱ ትክክል አይደለም። በዛም ይመስለኛል ምርጫ ቦርድ ካልተቀበለው በምርጫ አንሳተፍም አሉ። መቼ? ኔክስት ይር አሁን ምርጫ አለ። ምርጫ ቦርድ ካልተቀበለው በምርጫ አንሳተፍም፣ ቲፒኤልኤፍ ህጋዊ ካልሆነ በምርጫ አይሳተፍም ምን ማለት ነው? ተመልሰን ወደ ጦርነት እንግባ ብሎ መንገር አይደለም ወይ ብለው ነው የተናገሩት ዶክተር ደብረጽዮን። እና እኔ ምን ጦርነትን ምን አመጣው ምን አመጣ ይህን ቃላት ጦርነት ውስጥ ለመክተት ምን አመጣው? ሰውየው መቼም የአማርኛ ቋንቋ ደሃ ናቸው አይባልም። ተደጋጋሚ ጊዜ የተናገሩበት መግለጫ የሰጡበት ነው። እና ጦርነት ምን አመጣው? ከዚህ በፊት እንትኖች ፓርቲዎች የተሰረዙ ፓርቲዎችን በዳታ መልክ የተወሰነ ለማሰባሰብ ሞክሬ ነበረ። እና ኦነግ ለምሳሌ በ2013 ለሁለት ሲከፈል ሌላው ኦነግ የኛው ኦነግ እንደ አዲስ የተመዘገበ አለ 2013 ማለት ነው። በዘመን አብይ ነው ይሄኛውም። አንድነት ፓርቲ ደግሞ 2007 ላይ እንደዚሁ አጋጥሞታል፣ ለሁለት መሰንጠቅ አጋጠመው። ከዛ በኋላ ያው አንደኛው ይቀጥላል ሲባል አንደኛው ሌላ ስያሜ ይዞ ተነሳ። ሰማያዊ ፓርቲም እንደዚህ በ2009 እንደዚህ ያለ ነገር አጋጥሞት ነበረ። አብንም እንደዚህ በ2014 አጋጥሞታል፣ በተለይ የፓርቲ ለሁለት መሰንጠቅ አደጋና እንደገና እንደ አዲስ ሬጅስተር የመሆን ነገር ማለት ነው። አሁን ይሄን ህወሓት ውስጥ ያለው ክፍፍል ያው በይፋ እየተነገረ እየወጣ አደባባይ እየወጣ ነው ያለው። እኔ ህወሓት ቀደምቶቹ እንዳለ እንዲቀጥሉ ይፈልጋሉ። በድሮ ቋንቋ፣ በድሮ ታሪክ፣ በብዙ በድሮ ብለን በምንላቸው ነገሮች በሙሉ በድሮ ነገር ይዞ መቀጠል ይፈልጋል። አሁን የመጡት ደግሞ ስልጣኑን የያዙትና ወደ አመራር ደረጃ እየመጡ ያሉት ደግሞ አይ ህወሓት እንደ አዲስ መደራጀትም አለበት፣ የብዙ ነገሮች ለውጥ መኖር መቻል አለባቸው ብለው ሀሳብ ያነሳሉ። እነ ደብረጽዮን ደግሞ ያን አይፈልጉት እና ይሄ ይመስለኛል አንደኛውም ትልቁ ችግሩ። አንተ እንዳልከው በመከፋፈል ሁኔታ ውስጥ ሆነው ከዛ እንደገና የተመዘገቡ ፓርቲዎች እንዳሉ ሁሉ የሚታየኝን የሚሰማኝ አሁን ይሄ የሚከፋፈሉ ከሆነና አሁን ያለው አዲሱ ትውልድ እንደ አዲስ ሊተመዝግቦ ሊቀጥል ይችላል፣ ያኛው ደግሞ ጦርነት እያለ እንዲጎስመው ደግሞ ወደ ለመደው ጨዋታ ሊገባ ይችላል። የትኛው ነው ሀገርን የሚጠቅመው? ያሳለፍነው መከራ ሁሉ መታየት ያለበት ይመስለኛል። ግን እንደው የፈለገ ልዩነት ቢኖር ተመካክሮ ተነጋግሮ በውይይት ማለፉ ግን ደግሞ አይደለም። ሌላ ደግሞ ምን አለ መሰለህ፣ አሁን ከዚህ ሁሉ ዙረትና ዙሪያ ጥምጥም ጀርባ ደግሞ አንድ ነገር ምን አለ፣ ህወሓት የፖለቲካ ፓርቲ ሆኖ ሳለ ነገር ግን በጣም በርካታ ሀብት ንብረትም አለው።
ስለዚህ እሱም ከፍፍሉ ይመጣል አለ ትዳር በለው እኮ ትዳር ስትፋታኩ ያንተ ልጅ ከፋፋላለ ማንኪያና ሹካ ቆጥራ ትረካከባለ እንደዛ ህዋትም ንብረቶች እዛ ከፍፍሉ ውስጥ እዛ ደረጃ ድረስ መሄዳቸው አይቀሬ ነው እንግዲህ ያን ሀብትና ንብረት ከፍፍል ፈልገውም ከሆነ ያለው ነገር ፍለፊት ተናግረው ቢለይለትና መዝገባውንም እንደ አዲስ ቢመዘገብ ለሱም መፍቴ ይሆናል ለህዝቡ አሁንም ድረስ በራብ ነው በጣም በሚገርም ያንሰ የጦርነቱ ጊዜ ጨው 200 ብር ነበር የሚሸጣው 1 ኪሎ ጨው 200 እንግዲህ እሷን እንደ ዝም ብለ እንደ ማጣፈጫ ነው ባዶ እንደ ባዶ ውሃው ሀለኝ እንዳትል ነው የሚጨመረው እንጂ ያን ያህል እንትን ሆኖ አይደለም አስፈላጊው ነው እና ያን ያክል ሰው አሁንም ድረስ ችግር ላይ ነው ያለው በትግራይ ውስጥ ያለ ህዝብ እነሱ ደግሞ እዚ የስልጣን ነገርና TPLF በድሮ ስሙ ይጣራ በአዲስ ስሙ ይጣራ እንደ አዲስ ይመዝገብ ምን ይባል ምናምን ምናልባት የአባላት እንደማያጡ ታቃለ ምክንያቱም ትግራይ መቀሌ ብቴ ብዙ አጨብጫቢ አላቸው ብዙ አሹ በጎ አደረጋችሁ ይያለ ጦርነቱንም ሲገፋፋቸው የነበረ ሀብት ንብረት ምዝበራው ላይም የተሳተፈ አሁን ድረስ ተጠቃሚ ሆኖ ያለም አለ ስለዚህ ከዚህ አንፃር ስታዩ እንግዲህ ህወሓት በዚህ እነዚህ ነገሮችንም ጨምሮ ይመስለኛል ስሜን አለውጥም አለው በቃ ረጋሳ ነው የተባልኩት ረጋሳ እንደተባልኩ ካይቀጥላል አይደለም አሁን የዘመኑ ተላላ ተላለ መመዝገብ አለበት ሱ ላይ ይቀበላል ይችላል ስለዚህ እዚህ ላይ ራሳቸው በሰከነ አይምሮ ተነጋግረው ወደ ውጤት ቢመጡ እንጂ እቺ የጦርነት ፉከራዋሽ ለላ አይተዋታል አሁንም ድጋሚ ለመግባት ባይሞክሩ መልካም ነው ባይ ነው ስለዚህ እንደ አዲስ ተመዝግበው አፍራሽም ቢል ስም ከመውሰድ ቶሎሳን መርጣለ አይደል ቤተሰቦቻችን የዛሬው ፕሮግራማችን እዚህ ላይ ያበቃል አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችሁ በሚቀጥለው ሳምንት እንዲሁ አዳዲስ ጉዳዮችን ደግሞ ይዘን ወደ እናንተ መድረሳችንን እንቀጥላለን እስከዚያው ግን ጤና ይስጥልን